የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ዜና ማርቆስ የጉጂ ቦረናና ሜቡን ዞን አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ክቡር አባታችን መልአከ ኃይል ቆሞስ አባ ሳሙኤል የርዕሰ አድባራት ደብረ ኃይል ቅዱስ ራጉኤል ወኤልያስ አስተዳዳሪ ክቡር ሊቀ ስዩማን ክቡር በአዲስ አበባ ሀገረ ስብከት የአራዳና ኮለሌ ክፍላተ ከተማ የአድባራቱ አለቆች፣ ካህናት፣ ሊቃውንተ ቤተክርስቲያን፣ የቅዱስ ያሬድ ልጆች ከሌሊት ከዋዜማ እስከ ምሽት ከሌሊት እስከ ንጋት አሁንም በንጉሥ ላይ ሳይደክማቸው የቆማቸው የቅዱስ ያሬድ ልጆች የቤተክርስቲያን ውበት ማህሌታውያን አቶ ሊቃውንተ ቤተክርስቲያን ወንድሞች፣ ዲያቆናት፣ መምህራን፣ ወንጌል ሰባኪያን፣ ዘማሪያን፣ ዘማሪያት የቤተክርስቲያናችን የስስት ልጆች ሁሌም የቤተክርስቲያኑን ውበት በአገልግሎት የምታደንቁ የሰንበት ትምህርት ቤት አባላት ወንድሞችና እህቶች፣ የእድሜ ካባ የደረባችሁና የሽበት ዘውድ የደፋችሁ አባቶችና እናቶች፣ በዓሉን በዓለ ፍስሐ ዘመኑን ዘመነ ደስታ ዘመነ ሐሴት እንዲያደርግላችሁ አዲሱን ዓመት በመጀመሪያው ዕለት በእግዚአብሔር መቅደስ ልታሳልፉ የተገኛችሁ ምእመናን ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን ከተማችሁ? እንደምን ቆያችሁ? እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አደረሳችሁ። ዘመናችሁ የደስታ ዘመን እንዲሆን ሳትቆጥሩ እግዚአብሔርን አመስግኑ። ምስጋናው ለእግዚአብሔር ነው፣ ደስታው ለእኛ ነው። አሁንም እግዚአብሔር የተመሰገነ ይሁን። ታላላቆቹ አባቶቻችን የቤተክርስቲያን መምህራን ብቻ ሳይሆኑ የመምህራን መምህራን ብፁዓን አባቶች በእድሜም በእውቀትም በሞገስም ከሁሉ በላይ የሆኑ አባቶች ዛሬ በዚህ ታላቅ ቦታ ላይ ከእኛ ጋር ተገኝተዋል። የጸሎት አባት፣ የእውቀት አባት፣ የጥበብ አባት ታላቁ አባታችን ብፁዕ አቡነ እንድርያስ ረጅም እድሜና ከብረት የጠነከረ ጉልበት ይስጥልን። አባታችን ታላቁ አባታችን ብፁዕ አቡነ ዜና ማርቆስ ታላቁ ሊቅ በብዙ ቋንቋዎች የሚያስተምሩ የምንኩስናን መንገድ ለሁሉ የሚያሳዩ አርአያና ምሳሌ በሕይወትም በቃልም የዚህ ቦታ አስተዳዳሪ ሆነው እኛ መጥተን እንድናገለግል ልጆቻቸውን ፈቅደው ነበር። ዛሬ ደግሞ በሞገስ ላይ ሞገስ በማይረግ ላይ ማይረግ ጀምረው ኃላፊነት ጀምረው በክብር ከብረው በመካከላችን አሉ። እግዚአብሔር ይመስገን። ስለዚህ እነዚህ ትልልቅ ብፁዓን አባቶች ባሉበት እኛ ለማስተማር አይደለም ለመታዘዝ ነው። እና ምናልባት ጥቂት ደቂቃዎች ነው የምንናገረው፣ የጎደለውን ሞልተው የሚነግሩን አባቶች አሉ። እግዚአብሔር ሁላችንንም በጥበብ በእውቀት ያስተምረን። ቁጥር 30 ላይ የሚገኝ ቃል አለ። ስለ ኢኮንያን ተናግሮታል። እንዲህ ይላል፣ መካን በዘመኑም የማይከናወንለት ሰው ሲል ስለ አንድ ንጉሥ ይናገራል። በዚሁ ልክ በዘመኑ የሚከናወንለት ሰው አለ ማለት ነው። የመጻሕፍት ርዕሶች በሁለት መንገድ ይገለጣሉ። አትስረቅ የሚለው ቃል ውስጥ መመጽወት አለበት። አትግደል በሚለው ውስጥ አድን የሚል ትእዛዝ አለ። በእግዚአብሔር ፊት ኃጢአት የሚሆነው ክፉ ማድረግ ብቻ ሳይሆን በጎ አለማድረግም ነው። አታደርጉ በሚለው ውስጥ ተቃራኒውን ማድረግ እንዳለ ሁሉ አይደረግላቸውም በተባሉ ሰዎች ዘንድ ደግሞ የተደረገላቸው አሉ ማለት ነው። ስለዚህ ያለፈውን ዘመን ስናነሳው ብዙ ነገሮችን ያሳለፍንበት፣ የሚቀጥለውን ዘመን ስናስበው ብዙ የቤት ስራ ከኛ የሚጠበቅበት ዘመን ነው። ባለፈው ዘመን ብዙ ጊዜ ስቀናልን፣ አልቅሰናልን፣ ተደስተናልን፣ ተከፍተናልን። እንደ ሀገር ኢትዮጵያና ኢትዮጵያዊነትን የሚጠሉ ሰዎች የበዙበት ዘመን ነው። ሰው የተወለደውን ምድር የጠላበት ነው። እንደ ቤተ ክርስቲያን ደግሞ ብዙ ካህናት ከመቅደሱ ጋር የተቃጠሉበት፣ ኦርቶዶክስ ተዋህዶ የሚለው ስም እንደ ጠላት ስም የታሰበበት፣ ሰዎች በዚች ዘመን እንደ ንግድ ፍቃድ ስማችን ካልተሰየመ ብለው በድፍረት የሶስት ሺህ ዘመን ባለ ታሪክ ቤተክርስቲያንን በራሳችን ስም ካልሆነች ብለው በድፍረት ፍርድ ቤት የቆሙበት መንግስት ቤተ ክርስቲያኗን ረስቶ በራሱ ላይ እሳት ያዘነበበት ዘመን ነው። ያለፈው ዘመን ቤተ ክርስቲያን በጣም የተበደለችበት ብዙ ጊዜ መከራ ሲደርስብን ልጆቻችን ለሀገር ሲባል ዝም ብለን እንለፍ የሚሉ ብፁዓን አባቶቻችን እንኳን
ትዕግስታቸው ተሟጦ የራሳቸውን ቤት መጫን ሁሉ ተሰላችተው ወይንም ጨርሰው አሁን ደግሞ እባካችሁ እንዲህ ከሆነማ ልጆቻችንን ይዘን እንነሳለን ብለው ትዕግስታቸው የተሟጠጠበት ዘመን ነው ያለፈው ዘመን። ያለፈው ዘመን በቤተ ክርስቲያን ታሪክ ውስጥ እጅግ እጅግ አሳዛኝና በዘመናት ተደርጎ የማያውቅ መገፋት ቤተክርስቲያን ላይ የተደረገበት ዘመን ነው። ያለፈውን ዘመን የሚያስታውስ ቤተክርስቲያን ከዛ ሁሉ ሰዓት ውስጥ ወጣ። ዛሬ እንደዚህ ህዝቧ በዝቶ ቆሞ ሲታይ ሰይጣን ተስፋ የሚቆርጥ ይመስለኛል። ምንም ብታገል አላሸንፋትም ብሎ ምክንያቱም ሰይጣን ስጋ ለብሶ የመጣበት ዘመን ነው ያለፈው ዘመን። ቤተክርስቲያን ላይ ስትሞት የሚስቁ በእሳት መቃጠል አንድ ጊዜ እንኳን ዜና የማያነቡ ጋዜጠኞች የበዙበት ዘመን ነው ያለፈው ዘመን። ያለፈው ዘመን ሚዲያዎች በቤተክርስቲያን መቃጠል ምንም የማይመስላቸው ሁለት ሰዎች ሞቱ ሲባሉ የሚያለቅሱ መሪዎች ያየንበት ዘመን ነው ያለፈው ዘመን። ሀገር ናት የተባለች ቤተክርስቲያን የምትፈር ስትመስል ዝም ብለው መሪዎች የሳቁበት ዘመን። ግን እኛ የምንል እሳት የሚያበዛን ህዝቦች፣ መሞት የሚያሰፋን ህዝቦች ስለሆንን የሚጠብቀን ስለማያንቀላፋ እግዚአብሔር ግን ዛሬም እንዲህ ይላል። ትንቢተ ኤርምያስ ምዕራፍ 22 ላይ ለይሁዳ ቤት ነገሥታት እንዲህ ብለ ተናገር ይለዋል ኤርምያስን፣ ጽድቅንና ፍርድን አድርጎ አስጨናቂዎችን የተበዘበዙትን ከአስጨናቂዎች እጅ አድኑ፣ ድሃ አደጉን መጻተኛውን ምስኪኑንና መበለቲቱን አትበድሉ ለነገሥታቱ ነው የሚለው። ፍርድንና ጽድቅን አድርጎ ፍት መንፈሳዊ ስጋዊ አድርጎ ሁሉን እኩል እዩ። መሪዎች ዙፋናችሁ ላይ ስትቀመጡ ሰውን በሁሉም መልኩ እኩል አድርጎ ጽድቅን አድርጎ እውነት አድርጎ የተበዘበዙትን ከአስጨናቂዎች እጅ አድኑ። በዘረኝነት፣ በጭፍን ብሔርተኝነት፣ በጎጥ በሃይማኖት ጥላቻ፣ በዘር ጥላቻ ህዝቡን የሚበዘብዙትን ከአስጨናቂዎች እጅ አድኑ። መሪ ሆናችሁ ከተቀመጣችሁ በኋላ መበለቷ ልጇ ተገድሎባት ስታለቅስ ዝም አትበሉ፣ ደም አታፍሱ ይላል። የሚያሳየው ለነገሥታት ነው የሚለው። ይህንን ካደረጋችሁ ይላል በበሩ ትገባላችሁ፣ ትወጣላችሁ፣ ዘመናችሁም የተቀደሰ ይሆናል እያለ ይናገራል። በዚያ ዘመን ኢዮስያስ የሚባል የመጨረሻው የዳዊት ቤት ጥሩ ንጉሥ ነግሶ በእሱ ፋንታ እርሱ ሲኖር ልጁ ኢዮአቄም ነግሶ ፍርድን እያዛባ ነበረ። ስለዚህ እግዚአብሔር ተቆጥቶ ነው የተቀመጣችሁበት ዙፋን አባቶቻችን ጥሩ ጥሩ ነገሥታት ተቀምጠውበት የነበረ ነው አትርሱት አላቸው። የእናንተ ዘመን የሚከናወን እንዲሆን ፍትህ አድርጎ ጽድቅን አድርጎ የተበዘበዙትን ከአስጨናቂዎች እጅ አድኑ። ህዝቡ ተበዝብዟል። ባለፈው አመት እኔ ወክያለሁ እያሉ የተነሱ ነፍስ አስገዳዮች ህዝቡን በዘበዙት። በፍቅር የሚኖረው ህዝቡ ተበተነ። እንደ ውሻ አብደን የተነካከስንበት አመት ነው። እግዚአብሔር ይህን እሳት እንዴት አሳለፈው? እግዚአብሔር ስለሆነ ባህር የሚያሻግር እግዚአብሔር ስለሆነ እሳት የሚያጠፋ እግዚአብሔር ስለሆነ የሙሴ እኅት ማርያም በባህሩ መካከል እንደ ግድግዳ የቆመ ሆኗ ስታይ ገረማትና እግዚአብሔር ስሙ እግዚአብሔር ነው አለች። አሁንም ኢትዮጵያን ዛሬን ያነጋላት መስቀልን ጠብቶ ያየ ነው። ያን ሁሉ ደም ያለፈ ነው ቤተ ክርስቲያን ያን ሁሉ ሞት ያለፈችው እግዚአብሔር ስሙ እግዚአብሔር ስለሆነ ነው። ስሙ ለዘላለም የተመሰገነ እግዚአብሔር ስለሆነ ይህንን ስራ ላልሰሩት ደሞዛቸውን ይበላሉ። ፍርድን አድርጉ አላቸው። የመበለቲቱን ሐዘን እንባዋን አብሱ፣ ድሃ አደጉን መጻተኛውን ምስኪኑን አትበድሉት፣ አትበድሉት። መበለቲቱንም አታስጨንቋት፣ ልጇን እየገደላችሁ አታስጨንቋት። ያለፈውን ዘመን አስቡት። ሰው ቁልቁል ተሰቅሎ ያየነበት፣ የድሃ እናት እንባዋ በቲቪ አልታይ ያለበት፣ ባልተሰራ ተሰራ ተብሎ የተዋሸበት፣ አስርና ሀያ መቅደሶች የነበሩበት ዘመን ነው። እግዚአብሔር የተሻለ ዘመን ያርግልን ይሄን ዘመን። ታዲያ ይህን ባታደርጉ ግን ይሄን ጨምርባችኋለሁ እያለ እግዚአብሔር ብዙ ነገር ተናገረ። በመጨረሻ ከኢዮአቄም ቀጥሎ የሚመጣው ኢኮንያን የባሰ ሆነ ይላል። የስሙ ትርጉም እግዚአብሔር አቆመ ይላል። እግዚአብሔር ከዛ ሰው ቤት ከዚህ በኋላ አቆመ። በኃላፊነት የምትቀመጡ ሰዎች የዘራችሁ ጉዳይ እንዳይቋረጥ በኃላፊነት ስሩ። ይሄ ዘመን ሰዎች በኃላፊነት የሚሰሩበት በፍቅር የሚመላ
የሚመላለሱበት እግዚአብሔርን የሚፈሩበት ዘመን ያደርግልን እግዚአብሔር። ኢኮንያንንም አለው መካን ነው በዘመኑ የማይከናወንለት ሰው ነው አለ። ዳ ስለበደለ ፍርድ ስላጓደለ መጻተኛውን ከአስጨናቂዎች እጅ ማዳን ስላቃተው ሰው ሲሞት ዝም ስላለ እንዳልሰማ ስላለፈ መቅደስ ሲቃጠል እንዳላየ ስላለፈ ዘመኑ የጨነገፈ ነው አለ። ከዚህ ይሰውረን መድኃኔዓለም። ዘመኑ የሚከናወንለት ማን ነው? በዘመኑ ቤተክርስቲያን ነች። በትዕግስቷ ብዛት ዘመኗ የሚከናወንላት በእሳት ውስጥ እንደ አልሙኒየም የምታብረቀርቅ እየሞተች የምትበዛ እየተቃጠለች የምትሰፋ እየፈረሰች የምትጠልቅ ቤተክርስቲያን ናት። እግዚአብሔር የተመሰገነ ይሁን። ዘመኑ የሚከናወንላት እንደ ግለሰብ ዘመን በምን ይከናወናል? አንደኛ ዘመን በጸሎት ይከናወናል። የሰው ልጅ እድሜው ርዝማኔው እግዚአብሔርን የሚያስብበት ነው። የዛሬውን ቀን አትርሱት። የአዲሱን ዓመት መጀመሪያ በእግዚአብሔር ቤት በመቅደሱ ተገናኝተናል። እንኳን ደስ አላችሁ። የእኛ ዘመን እግዚአብሔር ዘመን ነው። አዲሱን ዓመትማ አዲስ ልብስ ለብሼ ከጠማቶስ ትሻላለን። ነፍሳችን ለእግዚአብሔር የተጎዘጎዘበት ዓመት ያደርግልን መድኃኔዓለም። ዘመን የሚከናወነው ሰዎች እግዚአብሔር ቤት ሲጀምሩ ነው። ዘመን የሚከናወነው በቤተክርስቲያን ምህላ ሲጀመር ነው። ቤተክርስቲያን ዘመኑ ይከናወንላታል። ምክንያቱም ታቦት አውጥታ ጀምራለች፣ ታቦት አውጥታ ትጨርሳለች። ክብርና ምስጋና ለአምላካችን ይሁን። ዘመን ይሄ ነው። ዘመን የሚከናወነው እግዚአብሔር ሲከብር ነው። ሰዎች ግን በዘመን ውስጥ ምን ያደርጉ ነው? በዘመን ውስጥ ይጸልዩ፣ በዘመን ውስጥ ይታገሱ፣ ስለዚህ ነገር በዘመን ውስጥ ትዕግስተኞች ይሁኑ፣ ቁጣ ያስወግዱ። ተምሩ ወኢታብሱ፣ ተቆጡ፣ ኃጢአትን አታድርጉ። ክርስቲያን ይቆጣል አይበድልም፣ አትበድሉ ይላል። ዘመናችሁ ይከናወን። ሰው ዘመንን ኖር የሚባለው እግዚአብሔር ላይ ሲደገፍ ነው። አሁን እኮ 2012 መጣል ስለተጨመረልን ነው የምናስበው፣ ግን እኮ እየተቀነሰ ነው ከምንኖረው ዘመን ላይ። እግዚአብሔር የሰጠን ነገር አለማወቅ እንደ ጸጋ ሰጥቶናል። የምንሞትበትን ቀን ብናውቅ መቅደሱን አንሞላም ነበር። እንኳን አደረሳችሁ የሚለው ቴሌቪዥን አይንጫጫም ነበር። እውነት ዜና አንባቢ ተነስቶ ስንት እንደቀረው ስለሚያውቅ እያለቀሰ ሊያነብ ይችላል። ጎረቤት ለጎረቤት ሲገናኝ እንኳን አደረሰ አንባባልም ነበር። ስንት ቀረሽ፣ ስንት ቀዳ ነበር የምንባባለው። እግዚአብሔር ግን ማወቅን ቀንሶ መኖርን ጨመረልን። ክብርና ምስጋና ለስሙ። ዘመኑ ተቀናውኖልናል። በዚህ ውስጥ ግን ተቆጡ፣ ኃጢአትን አትበድሉ። ዘመኑን በእርቅ ተቀበሉት። ወዘ እንበለ ይዕር ፀሐይ አቅሩሩ ማተክሙ፣ ፀሐይ ሳይጠልቅ ቁጣችሁን አስወግዱ፣ ታረቁ ይላል። ዘመኑ እርቅ ይፈልጋል። ዘመኑ መስማማት ይፈልጋል። ዘመኑ አንድነት ይፈልጋል። ይሄን የሚፈጥረው ደግሞ የተዋህዶ ልጅነት ነው። ቤተ ክርስቲያናዊ ልጅነት። ቤተ ክርስቲያን ምድራዊት ብቻ ሳትሆን ሰማያዊት ናት። በምድር ያለች የእግዚአብሔር መንግስት መገለጫ፣ በሰማይ ባለች በአርያም ባለች መቅደስ የምትመሰል ቤተ ክርስቲያን እፍረት ትመሰል። በአርያም ዘላይ ኑር። በላይ ጎሳ የለም፣ በላይ ዘረኝነት የለም፣ በላይ ጎጥ የለም። ቤተ ክርስቲያን ማለት ይቺ ናት። ሁላችን በክርስቶስ አንድ ሆነናል። አዲሱን ዓመት የራጉኤልን ታቦት የኤልያስን ታቦት እየሳምን ዘመኑን የተቀደሰ አድርግልን ብለነዋል። በዘር ብንጠየቅ ሁሉም ብሔረሰብ እዚህ ውስጥ አለ። አንድነት ነው የሚያምርብን። ስለዚህ ለዲያብሎስ እድል ፈንታ አትስጡ። ወይ አብሮ ፍኖተ ለሰይጣን ለሰይጣን እድል ፈንታ አትስጡ። እኛ በክርስቶስ አንድ ነን። እግዚአብሔር የተመሰገነ ይሁን። አንድ ዘመኑ የተከናወነ ሰዎች ዛሬ እንደ ኢኮንያን በዘመኑ ያልተከናወነላቸው ሰዎች አሉ። ሰውን በጎሳ የለዩ አዲሱን ዓመት በጥቁር ልብስ የሚያሳልፉ በጎጥ የለዩ በደና ሰፍ የለዩ የፖለቲካ መሪዎች፣ የዘር መሪዎች፣ የጎሳ መሪዎች አሉ። ልዩነትን ያወጁ ዘመናቸው ያልተከናወነላቸው በዘመናቸው ይላል መካኖች የማይወልዱ ከነሱ ጋር ልጅ የማይገኝ ይላል። ከዚህ ይሰውረን መድኃኔዓለም። እኛ ግን መቅደሱን ሞልተነዋል። አማራ፣ ኦሮሞ፣ ትግሬ፣ ቱራኪ አላለም። ይሄ መቅደስ የሁላችንም ነው። በሰማይም ዘር የለም። የዘር ጉዳይ ቋንቋ ነው። ቋንቋ ሲበዛ ጥሩ ነው። ልዩነት የለው። ሁሉም በቋንቋው ያውራ። እኛም ሁሉም ብናወራ ደስ ይለናል። ቤተ ክርስቲያንን የምናከብራት አንዱ ሐዋርያ ስለ ሁለት ቋንቋ ተናገረ ብለን ነው። እኛ አገር ዘር የለም። አገራችን ሰማይ ነው። ቋንቋ ግን አለ። ምን ቋንቋ? ዘራችን አንድ ነው። ንጹህ ዘር ክርስቶስ። ክብርና ምስጋና ለስሙ ይሁን። ዘመን የሚከናወነው አንድነት ነው። ስለዚህ ዘመናችን እንዲከናወን እዚህ ውስጥ
ውስጥ ያላችሁ ዘረኝነትን ጣሉት። አንድነት ያስፈልጋል። ወይት ሀበዎ ፍኖተ ለሰይጣን ለዲያብሎስ እድል ፈንታ አትስጡት። ለዘረኝነት እድል ፈንታ አትስጡት። ለልዩነት እድል ፈንታ አትስጡት። ለፖለቲካ እድል ፈንታ አትስጡት። ለእርግማን እድል ፈንታ አትስጡት። ለምቀኝነት እድል ፈንታ አትስጡት። ዘመናችሁ እንዲከናወንላችሁ ለሟርት እድል ፈንታ አትስጡ። አትፍቀዱለት። ሟርትን በሕይወት አትፍቀድለት። በአንተ ላይ እግዚአብሔር ይሁን። መንገዳችንን የሚጠራን እግዚአብሔር ይሁን። ምራን ልግዘፍ ነው። አቤቱ መንገድን ምራን በሉት። የዘረኝነትን ልብስ እናውልቅ። የጽድቅን ጥሩር እንልበስ። አንድ ታሪክ ነግሬያችሁ እጨርሳለሁኝ። መልእክቴ በአንድ የነገረ መለኮት ትምህርት ቤት ውስጥ ሰዎች ተማሪዎች ትምህርታቸውን ተምረው መጨረሻ ላይ ለፈተና ይቀርባሉ። ፈተናው ስለ እግዚአብሔር አንድ ገጽ ሙሉ ጻፍ የተረዳ ሆኖ ያለበት ትምህርት ስለ ሰይጣን ደግሞ በመጀመሪያው ገጽ ላይ ስለ እግዚአብሔር የተረዳውን ጻፈ። አንዱ ተማሪ ጽፎ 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 ገጽ አልበቃም አለው። ለሰይጣን የተሰጠውን ገጽን ተጠቀመበት። ከዚያ በኋላ ጻፈና ጨረሰ። ሰዓት ሞልቷል ተባለ። ከዚያ ከታች ሁለተኛውን ጥያቄ ሊመልስ ሲያይ ለሰይጣን ደግሞ የተረዳውን ጻፍ ይላል። ለሰይጣን ቦታም ጊዜም አላገኘውም ብሎ መለሰ ይባላል። ከዚህ በኋላ በ2012 ለዳብሎስ ጊዜ የለንም በሉ። ለዳብሎስ፣ ለዘረኝነት፣ ለጎጠኝነት ጮክ ብላችሁ መልሱልኝ። ለዳብሎስ ጊዜ የለንም። ለዘረኝነት፣ ለልዩነት፣ ለሟርት፣ ለምቀኝነት፣ ለክፋት፣ ለተንኮል ጊዜ የለንም። ለእግዚአብሔር ጊዜያችን የማን ነው? የእግዚአብሔር ነው። የተነገረላት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ነው። ወደ የትኛውም የፖለቲካ መሪያችሁ አትዘርጉ። እጃችን የሚዘረጋው ወደ እግዚአብሔር ነው። ስማችን ያለው መጽሐፍ ቅዱስ ላይ ነው። ክብራችን ከአይሁድ ክብር ይበልጣል። ክብርን እሰይ አቢም ክብር አይ የእኛ ክብር ከአይሁድ ክብር ይበልጣል። የጎሳ ሰዎች አይደለንም። የጥር ሰዎች አይደለንም። ሁሉ በክርስቶስ አንድ ነው። ተዋደን ተፋቅረን ሁኖርባት ኢትዮጵያ ጉልላቷ ቤተክርስቲያን ናት። እቺ ሃይማኖት ሰይጣን ጠላት የእግዚአብሔር ወዳጅ ናት፣ ወይንም እግዚአብሔር መሪዋ ነው። በመንፈስ ቅዱስ በምትመራ ቤተክርስቲያን በአንድነት በህብረት በስምምነት የምንኖርበት ዘመን ያደርግልን። አጥራደ ቤተክርስቲያንን ያሳችልን። ለኳሾቹን እግዚአብሔር ያስተምርልን። በመንፈስ ቅዱስ እሳት የተለኮስን ያደርገን። ሁላችንን ይቆየ መስማት እግዚአብሔር